በአጼ ሚኒሊክ እና በኢቲጌ ጣይቱ ምስል የተቀነባበረ ሙዚቃ በቲክቶክ የለቀቀችው የመንግስት ሰራተኛ ከስራ ተባረረች አትሌት ደላርቱ ቱሉ የለበሰችውን ልብስ እንድታወልቅ ተገደደች ዶላር ጨምሯል በሚል ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ ይወሰዳል ተባለ ህወት ለምርጫ ቦርድ ደብዳቤ ጻፈ ሰላም ጤና ይስጥልን በመላው ዓለም የምትገኙ ውድዬ ቲቪ አድማጭ ተመልካቾች እንደምናላችሁ ይህ በዚህ ሰሞን የተሰኘው ፕሮግራማችን ነው በዛሬው በሰሞን ፕሮግራማችን በመግቢያዊ ላይ ያስቀመጥኩላችሁን አንኳር ነጥቦች በማብራራት ወደ እናንተ አደርሳለሁኝ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ፃፄ እና በኢቲጌ ጣይቱ ምስል የተቀነባበረ ሙዚቃ በቲክቶክ የለቀቀችው የመንግስት ሰራተኛ ከስራ ተባረረች መረጃውን ያደረሰን ኢትዮ ጆርናል ነው የልደታ ክፍለ ከተማ ብልጽግና ፓርቲ ጽፈት ቤት ቀን 0609216 ዓ ም ቁጥርም የተቀመጠ ሲሆን ለወይዘሮ የትና የታደሰ ጉዳዩ ከሀላፊነት የተነሱ መሆኑን ስለማሳወቅ እርስዎ በልደታ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የወረዳ 03 ድርጅት ጉዳይ ኃላፊ በመሆን እያገለገሉ የነበሩ መሆኑን ይታወቃል ነገር ግን የወረዳ 03 አስተባባሪ ኮሚቴ የተለያዩ ጉዳዮችን መነሻ በማድረግ ከኃላፊነት እንዲነሱ በሚል የውሳኔ ኃላፊ ለልደታ ክፍለከተማ ከተማ ብልጽግና ፓርቲ ጽህፈት ቤት አቅርቧል የወረዳውን አስተባባሪ የውሳኔ ሀሳብ መነሻ በማድረግም የክፍለ ከተማ አስተባባሪ ኮሚቴ አጣሪ ቡድን በማዋቀር የተነሳቦትን የግምገማ ነጥቦች እንዲጣሩ በማድረግ የሚከተሉትን ጥፋቶች መፈጸሙን አረጋግጧል አንደኛ ከዲሲፕሊን አኳያ ያለ ፍቃድ በተደጋጋሚ ከስራ መጥፋትና መቅረት እንዲሁም በተደጋጋሚ የሥራ ሰዓት አለማክበር ሁለተኛ የቡድን መንፈስ በመጠበቅ ከስራ ባልደረቦቹ ጋር ተግባብቶ ከመስራት ይልቅ በተደጋጋሚ ተግባብቶ ያለመስራት እና የውህደት ችግር ማሳየት ሶስተኛ ከሚዲያ አጠቃቀም ጋር በተያያዘ በማህበራዊ ሚዲያ ቲክቶክ የለቀቁትን የሚኒሊክና የኢቴጌ ጣይቱ ፎቶ ያለው የኔ ጀግና በሚል ሙዚቃ የታጀበ ቪዲዮ በመልቀቁ አሁን ካለው ወቅታዊ ሁኔታና እርስ ካሎት የአመራር ሀላፊነት ደረጃ አንጻር ትክክል አለመሆኑን እንዲያስተካክሉ ቢነገሩትም ለማስተካከል ፈቃደኛ ባለመሆኑ ከክፍለ ከተማ የተላከው አጣሪ ኮሚቴ በቲክቶክ የለቀቁትን እንዲያጠፉት ሀሳብ ቢሰጡትም አቋሜ ነው በዚህ የሚመጣብኝን ውሳኔ ካለ ለመቀበል ዝግጁ ነኝ በማለት አቋም በመያዘው ለመማር ያላቸውን ፍላጎት አላሳዩም በመሆኑም ከላይ የተጠቀሱትን ተደጋጋሚ ጥፋቶች ከፓርቲያችን አቋም ጋር የሚጻረሩ ሆነው ያገኘ ናቸው በመሆኑ ከቀን 0 ዓ ም ጀምሮ ከሀላፊነት የተነሱ መሆኑን እንገልጻለሁ ከሰላምታ ጋር ፊርማ ሰላማዊት ኃይሉ ጥሩ ወርቅ ለደታ ክፍለ ከተማ ብልጽግና ፓርቲ አደረጃጀት ክፍል ሀላፊ ግልባጭ ለአዲስ አበባ ብልጽግና ፓርቲ ጽፈት ቤት ይላል ያገኘ ነው መረጃ የመረጃችን ምንጭ ኢትዮ ጆርናል ነው ኢትዮ ጆርናልን እናመሰግናለን በጉዳዩ ላይ ተባረሩ የተባሉትን ሰራተኛ በአካል ወይም በስልክ ካገጀናቸው የተጠናቀረውን መረጃ ካንደበታቸው የምናስደምጣችሁ ይሆናል ምናልባት ይህንን መረጃችንን ባለጉዳዋ እያዳመጡ ከሆነ በስልካችን በመደወል ሀሳብ አስተያየቱን እንዲያካፍሉን ከወዲሁ እንጠይቃለን ቀጥታ ወደ ሁለተኛው መረጃችን አለፍኩኝ አትሌት ደላርቱ ትሉ የለበሰችው ልብስ እንድታወልቅ ተገደደች ይላል ሁለተኛው መረጃችን በፓሪስ ኦሎምፒክ የመክፈቻ ስነ የኢትዮጵያ ልዑካን ቡድን በባህላዊ አልባሳት አሸብርቆ ሀገሪቱን መወከሉ ይታወሳል አንድ ክስተት ግን ነበረ የታገደው ልብስ ጉዳይ አዎ የታገደው ልብስ ጉዳይ በምስሉ ላይ እንደምትመለከቱት ረዳት ኮሚሽነር ደራርቶ ሁሉ ኢትዮጵያን የሚያስተዋውቅ ልብስ ተውባ ወደ መክፈቻው ስፍራ ብታመራም አዘጋጆቹ ልብሱን እንድትቀይር አድርገዋታል ምክንያቱ ደግሞ ልብሱ ማስተዋቂያ ነው የሚል ነው የቱሪዝም ሚኒስትር የኢትዮጵያን ምድር ቀደምትና የቱሪዝም ሀብቶች የሚያስተዋውቅ ህትመትና አልባሳት አዘጋጅቶ በኦሎምፒኩ ለሚሳተፉ ልዑካን አበርክቶ ነበረ ደራርቱም ይህንን ልብስ ነበር የለበሰችው በልብሱ ላይ ባለው ላንዶፍ ኦሪጅን በሚለው የማስታወቂያ ጽሁፍ ምክንያት ግን እንድትቀይረው ተደርጎ በሌላ የባህል ልብስ ወደ ጀልባው እንድትገባ ተደርጓል ከደራርቱ ሌላ አንድ አመራር በተመሳሳይ ልብሱን ለመቀየር ተገዷል የኦሎምፒክ ቻርተር ሀምሳ በግልጽ እንደተቀመጠው ተሳታፊ አትሌቶችና ሌሎች ልኡካን በኦሎምፒክ ዝግጅቶችና ውድድሮች ላይ ማንኛውም ማስታወቂያ በአልባሳት ላይ መጠቀም አይችሉም ለመሆኑ የኢትዮጵያ ኦሎምፒክ ኮሚቴ ይህንን ህግ ሳያውቀው ቀርቶ ነው ከቱሪዝም ሚኒስቴር አልባሳቱን ተቀብሎ ለልኡኩ እየሰጠው ይሄ ጥያቄ ነው በነገራችን ላይ ከቱሪዝም ሚኒስቴር ባገኘነው መረጃ ኦሎምፒክ ኮሚቴ ለዚህ የማስታወቂያ ተግባር በሚሊዮኖች ተከፍሎታል የመረጃ ምንጫችን ተምሮ አለሙ ህወሀት ለምርጫ ቦርድ ደብዳቤ ጻፈ ለኢፌድሪ ብሔራዊ የምርጫ ቦርድ አዲስ አበባ ጉዳዩ የድርጅታችን ህጋዊ ሰውነት ወደነበረበት ስለመመለስ ጥቅምት 213 ዓመ ምህረት የተጀመረውን ጦርነት ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ ጥር አስር ቀን 2013 ዓ ምህረት የህወት ህጋዊ ሰውነት እንዲሰረዝ የድርጅታችን ሀብት እንዲወረስና አመራሮቹ በድርጅቱ ስም እንዳይንቀሳቀሱ መወሰኑ ይታወቃል ሆኖም ግን አፋሳሹን ጦርነት በማስቆም ዘላቂ ሰላምን ለማረጋገጥ የሚያስችል በኢፌድሪ የመንግስትና በህወት መካከል ጥቅምት 23 ቀን 215 ዓ ምህረት በፔሪቶሪያ ወይም ደቡብ አፍሪካ የተፈረመው ስምምነት ሁለታችንም ፈራሚ አካላት የእርስ በርስ እውቅና እንድንሰጣጥ በመደረግ ቀጣይ የጋራ ግዴታችንን አስቀምጧል በመሆኑም ህወሀት የአሸባሪነት ስያሜውን በኢፌድሪ የህዝብ ተወካዮች ምክር ቤት ተሰርዞለት በበላይነት የሚመራው አቃፊ የትግራይ ጊዜያዊ አስተዳደር መስርቶ ወደ ተግባራዊ እንቅስቃሴ በመግባት በስምምነት ማዕቀፉ ከፌዴራል መንግስት ጋር ቀጣይነት ያለው ግንኙነት እያደረገ ያለ መሆኑ ይታወቃል የድርጅታችን ህዋት ህጋዊ ሰውነት መመለስ ከፕሪቶሪያው ስምምነት ከህግና ድርጅታችን እያደረገ ካለው ተጨባጭ እንቅስቃሴ አንጻር እስካሁንም መዘየት ያልነበረበት መሆኑ በፌዴራል መንግስትና በህወት መካከል የጋራ መግባባት ያለ በመሆኑ እና ሰላም እንዲዳብር ያለው ፋይዳ በመንግስትም ቦርዱ የድርጅታችንን ህጋዊ ሰውነት ወደነበረበት እንዲመልስልን እንጠይቃለን ህዝባዊ ወያኔ ሀርነት ትግራይ ከሰላምታ ጋር ግልባጭ ለኢፌድሪ ህዝባዊ ተወካች ምክር ቤት ሁለተኛ ለኢፌድሪ ጠቅላይ ሚኒስትር ጽህፈት ቤት አዲስ አበባ አባሪ የፓርቲያችን ፕሮግራም የፓርቲያችን ህገ ደንብ የፓርቲያችን አመራሮች ዝርዝር ደብረ ገብረ ሚካኤል ፒኤችዲ ወደ መጨረሻው መረጃችን ስናልፍ ደግሞ ዶላር ጨምሯል በሚል ያለ አግባብ ዋጋ ጭማሪ የሚያደርጉ ነጋዴዎች ላይ እርምጃ ይወሰዳል ተባለ ዶላር ጨምሯል በሚል ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እንደሚወሰድ ተነገረ ኢትዮጵያ ያደረገችውን የማይክሮ ኢኮኖሚ ማሻሻያ ተከትሎ የውጭ ምንዛሬ ይጨምራል በሚል አንዳንድ ነጋዴዎች ያለ አግባብ ዋጋ እየጨመሩ ይገኛሉ ተብሏል ምንም እንኳን የኢኮኖሚ ሪፎርሙ የዋጋ ንረት ማስተካከሉ የሚገመት ቢሆንም የተጋነነና አለአግባቢ ያልሆነ ጭማሪ በሚያደርጉ ላይ ቁጥጥር እንደሚያደርግ የአዲስ አበባ ንግድ ቢሮ ገልጿል ከዋጋ ጭማሪ ባሻገር ምርት እና የሚደብቁ ነጋዴዎች ላይ የበር ለበር ክትትል እንደሚደረግም ምክትል ከንቲባ አቶ ጃን ጥራር አባይ የሚመራና የተለያዩ አካላትን ያቀፈ ግብረ ኃይል መኖሩን ተናግረዋል በተለይም ሆን ተብሎ የኑሮ ውድነትን የሚፈጥሩ አካላት ላይ እርምጃ እንደሚወሰድ የአዲስ አበባ ንግድ ቢሮ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሰውነት አየለ ተናግረዋል ውድ አድማጭ ተመልካቾቻችን ለዛሬ የያዝኑላችሁ መረጃዎች እነዚህን ይመስሉ ነበረ አብራችሁን ስለነበራቸው እጅግ በጣም እናመሰግናለን በሌላ ጊዜ በሌላ መረጃ የምንገናኝ ይሆናል አገራችንን ሰላም ያርግልን እናንተም ሀሳብ አስተያየቶቻችሁን ኮመንት ላይ አስፍሩልን ቸርን ሰምት